በመንግስትም ሆነ በግል ባለቤትነት ስር ያሉ አንደኛ ደረጃ ትምህርት ቤቶች በ2015 የትምህርት ዘመን አዲሱን ስርዓተ ትምህርት ተግባር ላይ እንደሚያውሉ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል። ቢሮው የትምህርት ዘመኑን ለማስጀመር በሚያስችሉ ስራዎች ዙሪያ ምን ሲሰራ እንደቆየ በዛሬው ዕለት ለጋዜጠኞች መግለጫ የሰጠ ሲሆን የመንግስትም ሆነ የግል ትምህርት ቤቶች አዲሱን የአንደኛ ደረጃ ስርዓተ ትምህርት መሰረት ያደረገ የመማር ማስተማር ሂደት እንደሚከተሉ አስታውቋል። ስርዓተ ትምህርቱን ተግባራዊ ለማድረግ ከትርጉም ጀምሮ መጻፍ የመጻፍና የማስገምገም ስራ መከወኑን የገለጹት የቢሮው ኃላፊ ዶክተር ዘላለም ሙላቱ የተማሪዎች የመማሪያ መጻሕፍትም ሆነ የመምህራን መመሪያ ታትሞ ለትምህርት ቤቶች በመሰራጨት ላይ እንደሚገኝ ገልጸዋል። ከሰኞ ጀምሮ በሁሉም ደረጃ ላይ የአዲሱ ስርዓተ ትምህርት በአንደኛ ደረጃ በመንግስትም በግልም በሌሎች ባለቤትነት የተያዙ ትምህርት ቤቶች ውስጥ አዲሱ ስርዓተ ትምህርት በሙሉ ትግበራ ይሄዳል ማለት ነው። ወደ ህትመት የገቡ መጻሕፍቶች ታትመው ስርጭት የጀመርንበት ወቅት ነውና አንደኛ ደረጃ ላይ የሚተገበረው ሙሉ ትግበራ የሚገባው መጻሕፍት በበቂ ሁኔታ ትውውቅ ተደርጎበታል። አጠቃላይ መግባባት የተደረሰባቸው መሰረታዊ ሐሳቦች የስርዓተ ትምህርቱ ማዕቀፍና የትምህርት ይዘት ፍሰቱን በአግባቡ መምህራን እንዲያውቁት እንዲተዋወቁ የማድረግ ስራ በግልም በመንግስትም ትምህርት ቤቶች መምህራን ዘንድ የትውውቅ መርሃ ግብር እስከ ዛሬ ዕለት ድረስ ሲሰጥ ቆይቷል። የመማሪያ መጽሐፍ እስከ መስከረም አጋማሽ ባለው ጊዜ ውስጥ ተደራሽ እንደሚደረግ የገለጸው ትምህርት ቢሮ ትምህርት ቤቶችን ለመማር ማስተማር ሂደት ምቹ የማድረግ ስራ መሰራቱን ተከትሎ የፊታችን ሰኞ መስከረም 9 ቅድመ አንደኛና ሁለተኛ ደረጃ ትምህርት ቤቶች ተማሪዎቻቸውን መቀበል እንደሚጀምሩ አመልክቷል። ከዚህ ባለፈም በትምህርት አመቱ በቅድመ አንደኛ እንዲሁም ደግሞ በሁለተኛ ደረጃ ትምህርት ቤቶች አዲሱ ስርዓተ ትምህርት በሙከራ ደረጃ ተግባራዊ እንደሚደረግ ነው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ያስታወቀው። ቅድመ አንደኛ ደረጃና ሁለተኛ ደረጃን በተመለከተ የሙከራ ተግባራ በዚህ አመት ምንገባበትና በቀጣይ ትምህርት ዘመን ማለትም በ2016 ዓ.ም ወደ ሙሉ ተግባራ እንደምንገባ በዚሁ አጋጣሚ ላረጋግጥ ወዳለው በተመረጡ ትምህርት ቤቶች የሙከራ ተግባራ እናከናውናለን። እሱ መሰረት አድርገን የሚገኙ ግኝቶችን ካስተካከልን በኋላ ተገቢነቱ ከተረጋገጠ በኋላ ወደ ሙሉ ተግባራ እንገባለን። በአንደኛ ደረጃ ላይ ባደረግነው አግባብ ማለት ነው። ከዚህ ባሻገር በአዲስ አበባ ከተማ አስተዳደር ከሚገኙ ትምህርት ቤቶች የተውጣጡ መምህራን አዲሱን ስርዓተ ትምህርት መሰረት በማድረግ የመማሪያ መጻሕፍቱንም ሆነ የመምህር መምሪያ ማዘጋጀታቸውን ሰምተናል። ዜናው የሪፖርተራችን የታምራዊት ወልዱ ነው።